አመሰግናለሁ ምን ይችል እንዴት ዋላችሁ ተመልካቾቻችን እንግዲህ የኢትዮጵያ አየር መንገድ የሁለተኛውን ትውልድ ጥሪን በማስመልከት የተለያዩ ቅናሾችን እያደረገ እንደሚገኝ ይታወቃል ከዚህ መካከል እንግዲህ የቀደም ሲል የኢትዮጵያ ጠቅላይ ሚኒስተር ዶክተር አብይ አህመድ ታሳስ 13 ቀን 2016 ዓ ም የሁለተኛው ትውልድ ወደ ሀገራቸው እንዲገቡ ጥሪ ማድረጋቸው ይታወቃል እንግዲህ በዚህ መሰረት ደግሞ የተለያዩ በውጭ ሀገር የሚኖሩ የሚኖሩ ኢትዮጵያውያን ደግሞ ወደ ሀገራቸው እየገቡ ይገኛሉ ለነዚህም እንግዶች ደግሞ በማስመልከት የተለያዩ ስራዎችን እየተደረጉ ይገኛሉ ከነዚህ መካከል አንዱ ደግሞ የኢትዮጵያ አየር መንገድ ለእቃ እና እንዲሁም ደግሞ ለተጓዦች የሚሆን ትኬት እንዲሁም ደግሞ በኢትዮጵያ አየር መንገድ ዋና ንብረት በሆነው በስካይላይት ሆቴል የሚገኘው የማረፊያ ቦታ ደግሞ ከ15 እስከ 20 በመቶ ቅናሽ ማድረጉን ይታወቃል ማለት ነው እንግዲህ ይህን በማስመልከት ዛሬ የተቋሙ የንግድ ዘርፍ ሀላፊ የሆኑት አቶ ለማ ያዴቻ እንደነገሩን ከሆነ ቀደም ሲል በተደረገው ጥሪ መሰረት ያንን ጥሪ አክብረው የሚመጡ እንግዶችን በተቋሙ የሚደረገውን ቅናሽ እየተጠቀሙ እንደሆነ በማስመልከት ዛሬ ላይ መግለጫ ሰጥተዋል ማለት ነው ከዚህም ባሻገር ደግሞ የተለያዩ ፓኬጆችን ተቀርጸው ለተጠቃሚዎች እና ለእንግዶች እየቀረቡ መሆኑ ታውቋል ማለት ነው ከዚህ መካከል ደግሞ እንግዶች ሀገራቸውን እንዲጎበኙ የሚያደርግ ኢቲ ሆሊዴስ የተሰኘ ፓኬጅ ተቀርጾ በቱሪዝም ሚኒስተር ጋር በጋራ በመሆን ለዛ የሚሆን የሚውል አንድ ፓኬጅ እንደተዘጋጀም ደግሞ ነገሩናል እስኪ እነሱን እሳቸው ያሉትን እስኪ ተከታትለን እንመለስ የዋጋ ጫና እንዳያድርባቸው ብሎ የኢትዮጵያ አየር መንገድ ከትኬት ዋጋ ላይ ከ 1 አምስት ፐርሰንት እስከ 0 ፐርሰንት የዋጋ ቅናሽ አድርጓል ሆቴል ስላለን ኢትዮጵያን ስካይላይት ሆቴል እንዲሁ ከዛው ጋር ታይዞ ከ 1 አምስት እስከ 20 ፐርሰንት የዋጋ ቅናሽ አድርጓል ኢትዮ ሆሊዴይስ አሁንም የኢትዮጵያ አየር መንገድ የቱሪዝም ልማቱ ላይ የሚሰራው ክፍል ከአዲስ አበባ ቱር አዲስ አበባ ውስጥ ከሚገኙ ቱር ኦፕሬተሮች ጋር በመነጋገር አዲስ አበባ ከመቶ በላይ ለሚሆኑ እንግዶች የአንድ ቀን የከተማ ጉብኝት በነጻ አዘጋጅተናል ይሄም በከተማችን አዲስ አበባ የተደረጉትን የተለያዩ የቱሪስት መስህቦችን የተሰሩትን በመሰራት ላይ ያሉትን መለ ስለመለከቱ ስለ ኢትዮጵያ ኦር ስለ አዲስ አበባ የተሻለ ግንዛቤ ሊኖራቸው ይችላል የሚል ሀሳብ ስላለን ይሄንኑ ከመቶ በላይ ለሚሆኑ እንግዶች በነጻ አዘጋጅተን አቅርበናል እንዲሁ በዚያ ላይ እንግዲህ ሁለተኛው ትውልድ ዲያስፖራ እንዲሳተፍ ጥሪ እናቀርባለን ከክፍያ ነጻ ነው ኢትዮጵያ አየር መንገድ እና የኢትዮጵያ የቱር ኦፕሬተሮች ማህበር ጋር በመነጋገር ያዘጋጀ ነው ፕሮግራም ነው እንግዲህ እንደተከታተልነው ከሆነ በዚህ መርሃ ግብር ወደ ሶስት አይነት ፓኬጆች እንደተዘጋጁ ነው የተነገረው ከዚህ መካከል ደግሞ በሶስት አይነት ዘርፎች ተከፋፍለው የሚመጡ እንግዶች አሉ አንደኛ ኮኔክቲንግ ዊዝ ካልቸር ወይም ደግሞ ከባህል ጋር መገናኘት ከባህል ጋር መገናኘት የሚለው አንድ ጉዳይ አለ ሁለተኛው ደግሞ ኮኔክቲንግ ዊዝ ሂስትሪ አሊያም ደግሞ ከታሪክ ጋር መገናኘት ማለት ነው ይሄ ጉዳይ እንግዲህ ቀደም ያለው ከባህል ጋር መገናኘት የሚለው በዓላቶችን በማስመልከት የሚመጡ እንግዶች አሉ ሁለተኛው ደግሞ የገና በዓልና የጥምቀት በዓል በማስመልከት የሚገናኙ የሚመጡ እንግዶች አሉ ከዛም ደግሞ ኮኔክቲንግ ዊዝ ሊቭ ዩር ሌጋሲ ወይም ደግሞ ከክረምት ጋር መገናኘት የሚለው ጋር በክረምት ወቅት የሚመጡ ደግሞ እንግዶችን በማስመልከት የተዘጋጀ ፓኬጅ አለ ማለት ነው በዚህ መሰረት በተለያዩ የአለም ክፍሎች የሚገኙ ኢትዮጵያውያን ወደ ሀገር ውስጥ እየመጡና ና የነዚህ ፓኬጆች እየተጠቀሙ እንደሆኑ ደግሞ የንግድ ዘርፍ ሀላፊው አቶ ለማ ያደቻ ከሰጡን መግለጫ ለማወቅ ማለት ነው እናመሰግናለን ተመልካቾች ችን እንግዲህ ምንችል ይችል የያዝኳቸው መረጃዎች እነዚህ መስሉ ነበር አመሰግናለሁ